ቀድሜ ተከስኩት 10000 ቶን ቡና ኤክስፖርት ተብሎ በመጋዘን ተይዞ የነበረው ቡና የት እንደገባ አይታወቅም። ይህም ቡና በተመለከተ የሚመለከተው አካል እርምጃ መውሰድ ይኖርበታል። እንደተባለው ተነነ የተባለው ቡና ተነው ከሆነ ኤቪደንሱ መቅረብ አለበት። የመትነኑ ፊልፈር ሆኖ ወደ ጎት ገበያም ገብቶ ከሆነ ሌላ ጊዜ እንዳይደገም ይሄ 10000 ቶን በቆጠራ ተረጋግጦ ባለፈው አመት አሁን የገባበት ቦታ ማይታወቅ ቡና አካውንት ፎርም ሆነ አለበት። ወደፊቱም እንደዚህ አይነት ተግባር ውስጥ መግባት አያስፈልግም። የመጀመሪያው ስቴፕ የነዚህ 10 ሺዎቹ ወደ መቆራረጥ በማያስገባን በልኩ ቡናው አካውንትድ ፎር እንዲሆን እናረጋለን። በሚቀጥለው ጊዜ ግን እንደዚህ አይነት የቡና ኮንትሮባንድ ውስጥ የሚገባ እጅ ካለ ሌላ ጊዜ ቡና እንዳይዛርገን እንቆርጠዋለን። የስካሁኑ የጋራ ስተት ነው እንበለው። እናንተም እየሰራችሁ እንዳልሰራችሁ ናችሁ ቀጥላችኋል። እኛም እያየን እንዳላየን ሆነን እንቀጥለናል። ስለዚህ ሁለታችንም እጃችንን ነክተናል። ስለዚህ ያለፈው በዛው ይለፍ። ከእንግዲህ ግን ሁለታችንንም እየጎዳስ ነው። ነካከን ማማን ነው እጃችንን ያስነካንበት ጉዳይ ስለሆነ እንቶ በሚቀጥለው ግን ይሄ ቶለረብል አይሆንም። ህጉ ወጥቷል፣ አይታችሁታል፣ ተዋይታችሁበታል። ህጉን ስትሪክትሊ በጥብቅ የምናስተገብረው ይሆናል ማለት ነው። ክራይሲስ ነው። ክራይሲሱ የዓለም ገበያ የፈጠረው አይደለም። እዚህ ላይ እንግባባ። ዋጋም አይደለም፣ የዓለም ገበያ የፈጠረው አይደለም። ጃችንን ያስነካንበት ጉዳይ ስለሆነ እንቶ ሌላ ጊዜ ቡና እንዳይዛርገን እንቆርጠዋለን። ስብሰባን በዚህ ብናጠቃልለው የተሻለ ምን ይመስላል?